በአፍሪካ ካሉ 10 ቤተ-መጻሕፍቶች አንዱ ነው አብርሆት ቤተ-መጻሕፍት። ይህ ቤተ-መጻሕፍት ታዲያ ዛሬ ተመርቋል። የአብርሆት ቤተ-መጻሕፍት ምን ምን አገልግሎቶች ይሰጣል የሚለውን ደግሞ አብረን የምናይ ነው የሚሆነው። ተከተሉኝ። ተመልካቾቻችን አሁን የአብርሆትን ቤተ-መጻሕፍት አጠቃላይ አገልግሎት የሚያስተዋውቀን አንድ እንግዳ አለን። ከእንግዳ ጋር ተዋውቀና እሳቸው ደግሞ ምን ምን አገልግሎቶች ነው አብርሆት ቤተ-መጻሕፍት የሚሰጠው የሚለውን ይነግሩናል ማለት ነው። ጠናስጥልን ሁሉ መልካም እሺ መልካም ከተመልካቾች ጋር ይተዋውቁና ከዛ በኋላ ወደ አገልግሎት እሺ ስሜ ታሪኩ ታደሰ ይባላል በአብርሆት ላይብረሪ ፕሮጀክት የፕሮጀክት ስራ አስኪያጅ ነኝ መልካም እሺ ጉብኝቱን ከምን እንጀምር እዛ ጋር ፍለ ፍለፊት ምን ነው መጻፍ መዋሻ ቦታ ነው በዚህ በስተግራይ በኩል በስተቀኝ በኩል መታየት ደግሞ የተለያዩ መጻፎች ማንኛውም ሰው የትኛውንም ሰው ጥያቄ ሳይያደርግ ያነሳ የሚያነባቸው መጻፎች የሚገኙበት ጋዜጦች ፈሪዲካልስ መጻፎች ምናምን ነገር የሚገኙበት ቦታ ነው መጻፍ ከወሰዱ በኋላ የቱጋ ነው ሄዶም ያነቡት በጣም ጥሩ እዚህ ጋር አሁን እንደምታዩቸው መቀመጫዎች አሉ እዚህ ጋር የጀስት አርፎ የሚያነቡበት ለምሳሌ እዚህ ጋር ያነሱና እነዚህ መጻፎች የመረጧቸው ለምሳሌ ይሄንን መርጨው ከሆነ እዛ ጋር የምታዩቸው መቀመጫዎች ጋር ሄዱና ቁጭ ብለው እነዚህን ማንበቢያዎችን ያነባሉ ማለት ነው አሁን ቀጥሎ የምናየው ቦታ ደግሞ የህፃናት ላይብረሪውን ወይንም የህፃናት የማንበቢያ ስፍራን ነው ህፃናቶች መተው ላይብረሪው ለመጠቀም መጻፍቶቻቸውን አክሰስ ለማድረግ እንደዚሁም ደግሞ መቀመጫ ቦታዎቹ እንደምትመለከተው ነው በደንብ ፈርኒሽድ የሆነ ነው እጅግ በጣም የሚያምሩ መጻፎችም አሏቸው ማስመሪያዎች አሉ የተለያዩ ስፔሊንጎች አሉ እንደምታያቸው ነው አንድ ልጅ ስቶሪውን ቢያነብለት ዋን ዶላጅ እጅግ በጣም ግሩም ነው አይደል እንዴ ይሄ ነው ዋናው ነገር ህፃናት ከወላጆቻቸው ጋር በአብርሆት ቤተ-መጻሕፍት መተው ልጆቻቸውን እውቀት ሸምተው እንዲሄዱ ለማድረግ እንዲሁም ደግሞ ከልጅነታቸው አምራቸው እየበሰለ እንዲሄድ ከማድረግ አንጻር ትልቅ አስተዋጽኦ ያለው ቤተ-መጻሕፍት ነው ማለት ነው ቀጥሎ ወደ ማንበቢያ ፍሎሮች እንወጣለን የመጀመሪያ ፎቅ ላይ እንወጣለን ወደ መጀመሪያ ፎቅ የማንበቢያ ስፍራ ነው ምን ሄደው ይሄ አካባቢ በዋናነት ለማንበቢያ ብቻ የተዘጋጀ ነው ይሄኛው የአዋቂዎች ያዋቂዎች ማንበቢያ ስፍራ ነው የመጀመሪያው ወለል ላይ ነው ያለ ነው እዚህ የመጀመሪያው ወለል ላይ እንደምታዩት ምናልባት በየፍሎሩ እንደ አይነት ከለርፉል የሆኑ ወንበሮች ካያችሁ እነዛ ለብቻቸው የዳታ ላይን ያለባቸው ወንበሮች ናቸው ማለት ነው መረጃ እስካላቸው ድረስ ለመጻፉ እዚህ ጋር መተው በቀጥታ አንድ መጽሐፍ አንስተው የሚፈልጉትን መጽሐፍ አንስተው ያነባሉ ማለት ነው ስለዚህ ይሄንን መጽሐፍ ወስደው እዚህ ያስቀምጣሉ አዎ እነዚህ ቁጭ ብሎ ያነባሉ ማለት ነው ግልጽ በሆነው እንትን እዚህ ጋር እንግዲህ እንደምትመለከተው እዚህ አሁን በተቀመጠንበት ቦታ ላይ ለምሳሌ ላፕቶፓችንን ብንጠቀም በቀላሉ ሶኬት ምናገኘው እዚህ ጋር በመተመለከተው ቦታ ነው አዎ እያንዳንዱ ፍሎር ላይ እንደ አይነት መሰኪያ አለው ይሄ መሰኪያ ደግሞ እንደምታዩ ማንኛውንም ፕላግ ወይንም የኤሌክትሪክ ጡት እንዲጠቀም ተደርጎ ነው የተዘጋጀው እንዳለ ፍሎሮቹ ማንበቢያ ቦታ የተባሉት በሙሉ በእንደዚህ አይነት መንገድ አክሰስ ማድረግ ይችላል መልካም በጣም ነው እናመሰግነው እሺ ተመልካቾች እዚሽ ጋር አረፍ ያልንበት ምክንያት አለን እነዚህ ወንበሮች ያለ ምክንያት እዚሽ ጋር አልተቀመጡም ለማንኛውም የተደረደሩበት ወንበሮቹ በዚህ ልክ የተደረደሩበት ምክንያት ምንድነው የሚለውን እስቲ አቶ ታሪኩ ያስረዱናል አዎ እነዚህ ወንበሮች አሁን እንግዲህ እንደምታዩት ዙሪያውን በየቦታው ላይ ከዋና ማንበቢያ ቦታ ውጪ ያሉት ቦታ ላይ ተቀምጦ ታያቸዋላችሁና ምንድነው ዋናው ነገር ሰዎች አንዳንዴ ቦታ ይሞላና ወደዚህ ወደዛ ሲሉ ከሚውሉ ፎርማል ሪዲንግ ኤሪያ አይደሉም ግን አረፍ ብለው ሰዎች ቦታ እስኪለቁላቸው ድረስ ላፕቶፓቸውን ታባቸውን ወይንም ደግሞ ሞባይላቸው ላይ ያሉት ነገሮች ወይንም የያዙትን መጽሐፍ ቢሆን የሚያነቡባት ቦታ ናት መልካም እስቲ እንሂድና ወደዛኛው ደግሞ እንመልከት አሁን ወደ ሶስተኛ ፎቅ እንሄዳለን ይሄ ሶስተኛው ወለል ነው ይሄ ሶስተኛው ወለል እንደዚህ የማንበቢያ ቦታ ነው ግን በዋነኝነት ማየት ለተሳናቸው ሰዎች ግልጋሎት የሚሰጥ የላይብረሪ የማንበቢያ ቦታ ነው ይሄ ብሬል ነው ይሄ ብሬል እንግዲህ እኛ እናቀውም ይሄ ውብ የሆነ የስብሰባ አዳራሽ ነው የተዘጋጀው ምን ያህል ሰው ነው የሚያስተናግደው ይሄ እንግዲህ ከ120
20 ሰው በላይ ያስተናግዳል። እያንዳንዱ ሩም በትንሹ 40 ሰው መያዝ ይችላል። 3 ቦታ መሆን ይችላል፣ 2 ቦታ መሆን ይችላል፣ 1 ቦታ መሆን ይችላል። 3 ሊፍቶች አሉ። አንዱ የቃና የሰው ነው፣ ሁለቱ ግን ለሰው ብቻ የተዘጋጁ ናቸው። አሁን ምን ሄደው ወደ ቤዝመንት ነው ምን ሄደው እዛ ደግሞ ያሉት ነገሮች እና ያለን ማለት ነው። እሺ አሁን ያለንበት ቦታ ቤዝመንቱ ነው። እዚ አንዱ ለሰራተኞች አንዳንድ የምግብ ማብሰል የሻይ ቡና ማዘጋጃ ነው። እንደምታዩት ስታንዳርዱን የተበቀ ኪችን ነው። ይሄ የሚያገለግለው ለስታፍ ብቻ ነው። ማብሰያውን ቦታ አየን። ማብሰያው ቦታ ካለ ደግሞ የግድ መመገቢያ ቦታ መኖር አለበት። ተመልካቾች እንግዲህ አሁን የምንገኘው የሰራተኞች መመገቢያ አዳራሽ ነው። ይሄኛው ቀደም ሲል እንግዲህ ማብሰያ ክፍሉን አይተናል። አሁን ደግሞ ይሄ መመገቢያ አዳራሻቸው ነው። በጣም ነው የሚያምረው። አመሰግናለሁ። ጥሩ ነው። ይሄም ደስ ይለኛል። እነዚህ ይሄ ክፍል የሴኩሪቲ ሩም ነው። ሁሉንም ሲሲቲቪ ካሜራዎች ኮንትሮል የሚደረገው እዚህ ጋር። የመጨረሻ የምናየው እንግዲህ የቤዝመንቱ አካል ነው። ቅድም እንዳየነው የነው ቤዝመንቱ ኪችኖች አይተናል፣ ለስታፎች አገልግሎት የሚሰጥ የመጸዳጃ ቤቶችን፣ የልብስ መቀየሪያዎችን፣ መታጠቢያዎችን ሁሉ አይተናል። አሁን ከቤዝመንቱ ፓርት የሆነውን የመኪና ማቆሚያ ነው የምናየው ማለት ነው። እስከ 116 መኪናዎች ያቆማል። አካል ጉዳተኞችንም ያማከለ ነው። እነሱ ለብቻ የተወሰነ ቦታ አለ። ይህ ፓርኪንግ ማኔጅመንት እንግዲህ ወይም ደግሞ ፓርኪንግ የምንቆጣጠራቸው መያዝ አለመያዙን የሚጠቁሙን ካሜራዎች አሉ። መግቢያው ላይ እንደምታየው በጣም አፕቱዴት ዘመናዊ የሆነ የመኪና መግቢያና መውጫ መቆጣጠሪያ እንትናለን መግቢያ አለን። እንግዲህ ይሄው ነው። እሺ እንግዲህ ከብዙ በጥቂቱ የአብርሆት ቤተ መጻሕፍት አገልግሎቶች ምን ምንድናቸው የሚለውን ያየን ይመስለኛልና ተመልካችም ይሄንን ያገኘ ይመስለኛል። የአብርሆት ቤተ መጻሕፍት አገልግሎቶቹ ምንድነው የሚለውን ይሄንን ስላስጎበኙንና የአገልግሎቱ ምን ይመስላል የሚለውን ስላደረሱን በጣም ነው ማመሰግነው። በእኔና በተመልካች ስም መልካም ቀን ይሁንለት። እኔም አመሰግናለሁ ይሄን እድል ስለሰጣችሁኝ። መልካም እንግዲህ ተመልካቾቻችን የአብርሆት ቤተ መጻሕፍት አገልግሎትን በተመለከተ ወደ እናንተ በርካታ መረጃዎችን እንዳደረስን ተስፋ እናደርጋለን። ታሪኩ ለገሰ ነኝ። መልካም ጊዜን ተመኘው።